መፍትሄ አራት በአይነ ጥላ ዙሪያ ላይ ያቀረብኳቸው የአይነ ጥላ ሴራዎችን በተከታታይ በስድስት ክፍል አቅርቤላችሁ ነበረ የእነሱን ደግሞ የእያንዳንዱን መፍትሄዎቻቸውን እንግዲህ ማቅረብ ጀመር ያለው ዛሬ አራተኛ ክፍል ነው እንደምንላቸኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንደበት ሁ የተመሰገነ ይሁን በስም አብ ወወልድ ወንፈስ ቅዱስ አህዱ አምላክ አሜን ብለን ማዳመጥ እንጀምራለን እንግዲህ አይነ ጥላ ሴራዋ በጣም ሰፊ ነው በተለይ ሴት ዛር አይነ ጥላ በወንዶች ላይ ወንድ ዛር አይነ ጥላ ደግሞ በሴቶች ላይ ዛር መሆኑ ራሱ አይነ ጥላነቱ እንዳለ ሆኖ ዛር መሆኑ ራሱ በጣም ከባድ ነው ስለዚህ መፍትዎቹን ወደዳችሁም ጠላችሁም በምንም አይነት ሃይማኖት ውስጥ ወይም በምንም አይነት የሀብትና የኑሮ የእውቀት መጠን ደረጃ ብትሆኑ ወደ እግዚአብሔር ካልቀረብን የማይለወጥ ነገር ስለሆነ አሁን የምንለወጥባቸውን ነገሮች አምነን መቀበል አለብን ማለት ነው ዛሬ የምናየው በወጣትነት ጊዜ ሽበት የሚያመጣና ቆዳን እያጨማደደ የሚያስረጅ መንፈስ ነው ስለዚህ ነው የምናየው በዚህም ስራው የትዳር አጋሮችን ያሻሻል። በወንድ ውስጥ ያለችው እኛ መንፈስ የሴት ዛር ከሆነች ደግሞ የፍቅር ወይንም የትዳር ሴቶች እንዳይጠጉ ለማድረግ የውስብ ስሜቱን በስራ ብዛት በማድከም ስሜቱን ማጥፋት ትችላለች ወይም ደግሞ ለስራቸው ልዩ ትኩረት በመስጠት ለሚሰራው ስራ ማለት ነው ወጥሮ በመዋልና በማሳደር መንፈሷ ብዙ ስራ ትሰራለች በስራ ላይ ማለት ነው ወጥሮ መዋልና ማሳደር ስለሚፈልግም መንፈሱ ከጠዋት እስከ ማታ ጊዜ የላቸውም ወይንም ደግሞ ጊዜ የለኝም ያስብላል ማለት ነው በተለይ ደግሞ አንድ አይነ ጥላ መንፈስ በሴት ልጅ ላይ ሲገባ ውበታቸውን የሴቶቹን ማለት ነው በሚቀባቡት የመዋቢያ መሳሪያ ና በመጠጥ ሰበብ እያስመሰለ በማጃጃት እነዚህ ነገሮች በማድረግ ሽበትንም መንፈሱ በፈለገው ወቅት እንደ ጥጥ በማብዛት ማለት ነው አንቱ ያስብላል ከፈለገ አባባ ከፈለገ ማማ እርሰውን እኮ ነው በሚል በሽበታቸውን ብቻ በማየት እድሜያቸው ትንሽ ነው ግን በተረባም ይሁን ሳያውቆም ሊሆን ይችላል ይሄን በማድረግ ሞራ ለመንካት የሚሞክራለ እነዚህን ስሞች በመስጠት ማበሳጨት የአይነ ሰይጣን የእለት ተዕለት ትጋቱ ስለሆነ እኛ ይሄ መፍትሄ ነው የምናየው እንግዲህ ይህን የሚያደርገው ከራሱ ከመንፈሱ ማንነት ጋር ስላጋባቸው ስለሆነ የሰዎቹ ማንነትና የመንፈሱ ማንነት መለየት አለበት ማለት ነው ስለዚህ አሁን ወደ መፍትሄው ነው የምንሄደው በዚህ ችግር ላይ ያለው መፍትሄ ሰውን ብቸኛ እና የማንም እንዳይሆኑ በብስጭት ብግን እንዲሉ በማድረግ የተለያዩ ዘዴዎችን መጠቀሙን የሚያብራራ ክፍል ስለሆነ መፍትሄውም የዛኑ ያህል ስር የሰደደ እንደሆነ ማወቅ አለባችሁ ስለዚህ በሶስት ከፍለን እናየዋለን ማለት ነው በመጀመሪያ ቆዳ ቢጨማደድ ጸጉር ቢሸብትና ቢበጣጠስ ውበት ቢረግፍ ስጋ ቢከሳ ወይም ደግሞ በጣም ቢወፈር የመንፈሱ የረጅም ጊዜ የለውጥ ሂደት መሆኑን አስበን እኛ በቅባ ቅዱስ በጸበል በእምነት ብዙ የሞከር ነው እንዳለ ሆኖ ማለት ነው ግን መንፈስ መሆኑን ከነቃንበት ጊዜ አንስቶ ራሱን ወይም እርኩስ መንፈሱን በቀጥታ የምንናገረው ቃላት ሊኖር ይገባል እንዲህ ብንለውስ በእግዚአብሔር ሀይል ውስጥ ሆነን ማለት ነው ስሙን ይዘን ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ እሱም ኢየሱስ የሚለውን ስም በልባችን እናነግሳለን ከዛ የእናቱን የቅዱስ ድንግል ማርያምን ስም የቅዱሳ መላይክትን የቅዱሳን አባቶችና እናቶቻችንን ስም ተከታይ አድርገን እሱ በወደዳቸውና በፈቀራቸው እንገስጸዋለን ማለት ነው ምክንያቱም የተዋረደ መንፈስ ስለሆነ ነው አንተ ርኩስ መንፈስ አንተ ዛር ዛራአይነጥላ አውቄ ባሃለሁ ትሉታላችሁ እንደነቃችሁበት ስትነግሩት ማለት ነው የአንተ ስላልሆንኩኝ ተወኝ በቃ እኔ አንተ ከዛሬ ጀምሮ ስላመለጥኩ አትልፋ ተወኝ ተቃውሚ ያለሁ አትከተለኝ ከአንተ ጋር ህብረት እንዳይኖረኝ መያለሁ ቀድሞንም ስላላወቅኩ ነው እንጂ ከአንተ ጋር በመተባበር ወይም ጋር መተባበሩን አልፈቅድም አንተ የተጠላህ እርኩስ ጸጋህ የተገፈፈ እርጉም ስለሆንክ በእኔ ላይ አንዳች ስልጣን እንዳይኖርህ እፋለምሃለሁ ነው ማለት ያለባችሁ ስልጣን እንዳይኖርህ እፋ ለመሃለሁ ስልጣን የለህም አይደለም ስልጣን እንዳይኖርህ እፋ ለመል ኖሮት ነው የከለከለን ስለሰራን በእኛ ላይ ስልጣን አግኝቷል ከዛ ደግሞ እንዲህ እንለዋለን ከእኔና ከቤት ውጣ ልቀቅ ዞር በልሂድ ከዚህ ይህንን ቃላቶች በተደጋጋሚ በምንልበት ሰዓት ተቃውሟችን እየተለማመድ ነው እየተለማመድ ነው ስንመጣ ንቀታችን የበለጠ ለሱ ያለ ንቀት እየጨመረ ይመጣል ይህንንም በምንሄልበት ጊዜ ኃይሉ እየደከመ ይመጣል ሽባ ሆኖ በህልማችን ሲሽመደመድ እናያለን ይህንንም እስከ ማየት የምንደርሰው እየበረተን ስንመጣ ነው ማለት ነው ይህን እንደ አንድ መፍትሄ የያዙት ራሱን መቃወም ማለት ነው ሌላ ሁለተኛው ደግሞ የስራ ጊዜያችን ላይ ያለን አመለካከት ማስተካከል አለብን ሁሉንም ህይወታችንን ትተን ስራ ላይ አተኩረን ቤት መኪና ሀብት ንብረት የባንክ ቡክ የባንክ አካውንት ማደለብ እንደዚህ እንደዚ ነገሮችን ጥቅም የለውም ግድ ጥቅም ያለው ይመስላል ግን መጀመሪያ መያዝ የሚገባው ጉዳይ አይደለም ይሄ ቆም ብለን ማሰቢያ ጊዜ እንዲተርፈን የሱባኤ ጊዜ ያስፈልገናል ከ 24 ሰዓት ውስጥ ስምንት ሰዓት የስራ ሁለት ሰዓት የመመገቢያ ስምንት ሰዓት የእንቅልፍ የተቀረው ግን የመባዘኛ የቲቪ ሰዓት ሆኗል የመጠጥ የኃጢአት ሆኗል የዙረት የስራ የጭንቀት ውጥረት ትራንስፖርት ጉዞ እነዚህ በሙሉ ተሻምተውናል ምንም እንኳን በከፊል 5 ፐርሰንት የሚጠቅመን ቢሆንም ለእግዚአብሔር ማስበለጥ እንደሚገባን ግን አላወቅ ነው የትዳርና የአይንን ባይን የማየት ጊዜ ሲያስፈልገንም እንዴ ወይም ልጅ የመውለድ ማለት ነው ስለዚህ ጉዳይ በጸሎት የመጠየቂያ ጊዜ በደንብ ያስፈልገናል ጊዜ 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 በደንብ ደም ያስፈልገን ይህን በደንብ አስቡበት ሌላው እንደ መፍትሄ ያቀረብኩላችሁ ያለንን ንብረት ወይም እቃ በሙሉ መባረክ እንለማመድ መዋቢያ መመገቢያ መዛወሪያ መገበያ ገንዘብና ሞባይሎቻችንን በሙሉ መቀደስ መባረክ የለመደ ክርስቲያን ወድቆ አይወድቅም ግድ የላችሁ ያለን ነገር እንባርክ ሁሉ ነገር የተባረከ ከሆነ ለተቃራኒው መንፈስ እሳት ስለሚሆንበት በዙሪያችን ያሉ ሰዎችና ንብረቶቻችን በሙሉ በእግዚአብሔር አይን የታዩ ስለሚሆኑ የጥላት መጠቀሚያ አይሆኑም ማለት ነው አያችሁ የጥላት መጠቀሚያ እንዳይሆኑ እኛ ህይወት ውስጥ እግዚአብሔርን ጣልቃ እናስገብዋለን ማለት ነው በመጽሐፍ ቅዱስ ውስጥ በአንደኛ ሳሙኤል ምዕራፍ 17 ቁጥር 32 ጎልያድ ሲመጣባቸው ንጉስ ዳዊት ገና በትንሽነቱ በጣም ጻን እያለ ያጽናናበት አንድ ቃል አለ የሳኦልን ሰራዊቶችና እስራኤላውያንን ሊያጽናና ፈልጎ በዛ በትንሽ እድሜው ማለት ነው እንዲህ አላቸው ስለ እርሱ የማንም ልብ አይደንግጥ አላቸው ስለ እርሱ የማንም ልብ አይደንግጥ ጎልያድ ማለት አይነ ጥላ ማለት ነው ጎልያድ ማለት ከኤናቃውያን ከቁመት ረጃጅሞች ዛሬ ከሚገለጡት ከልቡታና አስጋጋንቶች የሚለይ አይደለም በቁመት ረጅም ቢሆንም ግን የኤናቃውያን የቁመተ ረጃጅሞች የረአይት ዘር ነው ስለዚህ መንፈሳዊ ህይወታችንን የተጋፉት የዛሬዎቹ ጎልያዶች ማንናቸው? ቁመተ ረጃጅሞቹ አይነ ጥላዎቹ በህልም የሚገለጡት እንዲሁም ደግሞ መጥተው የሚገናኙን ህይወታችንን ለማበላሸት ጥረት የሚያደረጉ መናፍስቶች ናቸው እነዚህ መናፍስቶች የምንዋጋበት መንገድ ትልቁ መንገድ ምንድን ነው ፍጹም የሆነ ፕሮግራም በማውጣት ለአንዲና ለመጨረሻ ጊዜ ማያዳግም በህይወታችን ላይ እርምጃ መውሰድ ነው እንግዲህ ችግሩን በደንብ አዳምጣችሁታል በወጣትነት ጊዜ ሽበት የሚያመጣ እና ቆዳን የሚያጨማድድ የሚያስረጅ መንፈስ ነው ይሄ መንፈስ በመጀመሪያ እናንተ ስትዋጉት ሎሽን በመቀባት ወይም ቆንጆ ሆኖ በመታየት የተለያዩ ሜካፖችን በመቀባት አይደለም የምትከላከሉት ራሱን መንፈሱን ይህንን ያደረገውን ነገር ሙሉ በሙሉ እንዲረከብ ማድረግ ነው መርዙን ወደ ራሱ ማዞር ነው ሀይልህን በሽታህን በእኔ ላይ ያደረገውን ሴራ በሙሉ ራስህ ውሰድ ወደ ራስ ይውንብህ መቃወም በደንብ ልመዱ መጽሐፍ ቅዱስ ስለዚህ ጉዳይ በደንብ ነው የነገረን ዲያብሎስን ተቃውሙት ከእናንተም ይሸሻል ወደ እግዚአብሔር ቀርቡ ወደ እናንተም ይቀርባል ይላል አሁን ይሄ ሽበት የሚያመጣው መንፈስ አንዳንድ ወንድሞች የምን ይላሉ ልክ ወደ ቤተ ክርስቲያን መጠጋት ሲጀምር ሽበት በሽበት ያደረገኛል አንዳንድ ጊዜ ደግሞ ወደ ዓለም ደግሞ ትንሽ ገባ ስል ሽበቱ ይጠፋና ኖርማል ጸጉር ይሆናል ይሉኛል ይሄ የሚሆነው ከምንድን ስትሉ ይሄ የአይነ ጥላ ስራ መሆኑ ትክክለኛ ማስረጃና ምልክት ነው እንዴት ነው የሚወገደው ስትቀቡ ቅባት የተባረከ ቅባት መቀባት መጸለያ ጸሎት ክፍል ውስጥ ማስቀመጥ ቅባቶቻችሁን የጸጉር ቅባቶቻችሁን ዐይነ ጥላን መቃወም አንተ በትውልዶቻችን ውስጥ ዘር የሆንከው መንፈስ በጌታዬ በኢየሱስ ክርስቶስ ስም ተቃውሚ ያለሁ በመድሃን ያለም ስም ተቃውሚ ያለሁ በፈሰሰው ደሞ በአማኑኤል ስሙ በተወጋው ጎኑ ገስጭ ከእኔ ላይ ዞር በል ቆዳዬ ላይ ስልጣን ያገኘ ጸጉሬ ላይ ሥልጣን ያገኘ ነርቮች ላይ ሴሎች ላይ ስልጣን ያገኛ መንፈስ በክርስቶስ ስም ተቃውሚ ያለው እኔን የፈጠረኝ እግዚአብሔር ነው በምንም አይነት ማሳመኛ አንተ የኔን ሰውነት መቀየር አትችልም ብላችሁ ማዘዝ አለባችሁ ሳይንስ የፈለገው ሊል ይችላል በዚህ ስራው የትዳር አጋሮችን ያሸሻል በወንድ ውስጥ ያለችውን የአይነ ጥላ መንፈስ የሴት ዛር ከሆነች ደግሞ የፍቅር ወይንም የትዳር ሴቶች እንዳይጠጉ ለማድረግ የወሲብ ስሜቱን በስራ ብዛት በማዳከም ማጥፋት ትችላለች ይህን ማጥፋት ትችላለች የሚባለውን ቋንቋ ደግሞ ስሜቱን እንዳታጠፋ አንደኛ ስራውን በአግባቡ መስራት ስራ ላይ ትኩረት አለማድረግ ትኩረታችን ስራው ላይ ሳይሆን ውጤቱ ላይ ነው ትኩረት ማድረግ ያለብን ውጤቱ ምንድን ነው ገንዘቡ መጥቶ ቢከማች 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 እናንተ ጉልበታችሁ ልቅ ብሎ ለትዳራችሁ ጊዜ ሳትሰጡ አይነ ነግሳባችሁ ለሚስታችሁ ጊዜ እንዳትሰጡ አድርጋ ወይም ለባላችሁ ጊዜ እንዳትሰጠው አድርጋ ገንዘቡ ዝም ብሎ ቢቆለልና ቢከማች ምን ጥቅም አለው ስለዚህ ትኩረት ስራ ሞዴል አንድ ነገር ነው ትዳርን ማንቀሳቀስ አንድ ነገር ነው ግን ከመጠን በላይ ለማከማቸት ስራ ላይ ትኩረት ማድረግ በጣም ከባድ ነው ለምን ትኩረት የሚገባቸውን ነገሮች ስለሚነፍግ ማለት ነው እና ሽበት ላያች ላይ ያላገባን ኮንን ትዳር ያሸሻል ሴቶች ሽበት ያለ ወንድ ሲያዩ ደስ ላይላቸው ይችላል ወንዶችም ደግሞ ሽበት ያላት ሴት ሲመለከቱ ከወጣት ሴት ጋር በማነጻጠር ጥሩ ስሜት ላይ ያሰማቸው ይችላል በዚህ የተነሳ ሂና እየተቀቡ ሽበቶቻቸውን ለመሸፈን ይሞክራሉ በትዳር ውስጥም ከሆኑ ደግሞ አይነት ታደረጋለች በስራ ብዛት በድካም ብዛት ያደረገችውን እንደምንም ብሎ ቢያገባም እንኳን በሽበትም በምንም በምንም ትዳር ለማሸሽ ሞክራ እንደምንም ብሎ ቢያገባም እንኳን ሰውየውን በወጥመድ ውስጥ ከተዋለች ለሚስቱ በቂ ጊዜ እንዳይኖረው ወይም ለባሏ በቂ ጊዜ እንዳይኖራት ያደርጋል ይህንን ለማሻሽ የግዴታ ለሁሉም ነገር ወሳኝ የሆነ ፕሮግራም ማውጣት ያስፈልጋል ፕሮግራሙ የጸሎት ፕሮግራም ነው ዋናው ከዛ ቀጥሎ ደግሞ ከሚስት ጋር ወይ ከልጆች ጋር ወይ ከባል ጋር ፕሮግራም ያስፈልጋል ከዛ ቀጥሎ ደግሞ ለእግዚአብሔር ጊዜ ሰተን ለትዳራችንም ለልጆቻችን ጊዜ ሰተን እንደቆየን ሁሉ መንፈሱም ደግሞ ለመቃወሚያም ደግሞ ጊዜ ያስፈልጋል በምድር የምንቃወመው መሰላችሁ ጸበል በመጠመቅ ዘወትር ሄዱን ጸበል መጠመቅ አለብን ስንጠመቅ ማንኛውም ሰው እንደሚነከረው መጠመቅ ሳይሆን የተለየ አይነት ጥምቀት አለ ሁለት አይነት ጥምቀት አለ አንደኛው የልጅነት በአርባና በሰማኒያ ቀን የምንጠመቀው ጥምቀት ነው እኔ አሁን ልነግራቸው ያሰብኩት ጥምቀት ግን ይለያል ምንድን ነው መጀመሪያ ጸበል ለመጠመቅ ከመሄዳችሁ በፊት አሁን ሲሄድ አቃጥልሃለሁ እኔ ላይ ያለ መፈስ ትያዛለ ቀድመህኝ ሄደህ እዛ ጠብቀኝ በሰማዕቱ ስም ወይም በምትሄዱበት ጸበል ስም ወይም በመልአኩ ስም ታስሩት ትገዝቱትና እቤት ሰግዳችሁ በደንብ ድምፃችሁ እንዲሰማ አድርጋችሁ አውርታችሁት ቀጥቅጣችሁት ነው መሄድ ያለባችሁ ይህን መንፈስ በግድ በተለይ በደንብ እንዲሰማችሁ የምታደረጉትበት ምንድ ነው ሰግዳችሁና አድክማችሁት ነው መሄድ ያለባችሁ እንደዛ ካልሆነ ዝም ብሎ ብድግ ብሎ ተነስቶ ጸበል ተነክሮ መምጣት ምንም ያለ እምነት ፋርማሲ ሰልፍ ጠብቆ ፓናስታሞል ገዝቶ መምጣት ነው የሚቆጠረው ያ ደግሞ ለውጥ አያመጣም ስጋም ብቻ ነው ሳሙናን የቀረው ሻወር ሊሆን ማለት ነው ዝም ብሎ ተነክሮ መምጣት ስለዚህ በትክክል ከቤት መንፈሱን ብትችሉ በሶስት ቀን በሶስት ቀን ሱባኤ ይዛችሁ ጸበል መጠመቅ ሱባኤውን ልክ ስትጨርሱ ጸበል መጠመቅ አለባችሁ የግድ መንፈሱን እዛ እንዲቃጠል እንዲታሰር እናንተ በማታቆት መንገድ ተኖ ይወጣል ሳይጮህም ምንም ሳይልም ከዛ ለውጡን የምታዩት በህይወታችሁ ላይ ነው በምትኖሩት ኑሮ ለውጡን ታዩታላችሁ ለስራቸው ትኩረት በመስጠት ወጥሮ ማዋል ማሳደር የሚፈልገው መንፈስ ከዛ ትኩረታችሁ ወደ ምን ይሆናል ስራውን በመጠኑ በልኩ ቤት ውስጥም ደግሞ በመጠኑ በልኩ ማድረግ ስትጀምሩ ማስተዋል ስትጀምሩ አንዳንድ የቀሩባቸሁ የጠፉባችሁ ነገሮች ማሰብ ስትጀምሩ የዛን ጊዜ ለውጣለ ማለት ነው በተለይ ወንድ አይነጥላ መንፈስ በሴቶች ላይ ሲገባ ውበታቸውን በሚቀባቡት በሚዋቡበት መሳሪያዎቻቸው ላይ በመጠጥ ሰበብ እያስመሰለ በማጃጀት ሽበትንም መንፈሱ በሚፈልገው መንገድ ያመጣባቸዋል ለምሳሌ መጠጥ የለመደች ሴት መጠጥ ካቆመች በኋላ ስጋዋ በጣም ነው ንትን የሚለው ይልፈሰፈሳል ያረጀች ያስመስላታል አውቆ ነው መጠጥ የሚያስጀምራት የሴት ልጅ ቆዳ በጣም ስስ ስለሆነ መጠጥ መጠጣት የለባትም በመጀመሪያ ከጠጣችም ደግሞ ያንን መጠጥ ለምን እንደምትጠጣ ስለምታውቀውም ጭምር ነው እሷ ደጋግማ ደጋግማ የምትጠጣው እስከ በነገራችን ላይ እስከ ድረስ መጠጥ የሚጠጡ ሴቶች በጣም ከባድ ችግር ያለባቸው ሴቶች ናቸው የአይነ ጥላው መንፈስ እንዴት አይነት ኃይለኛ እንደሆነ የምትረዱት በዛ ነው ሲጋራ በተለይ የምታጨስ ሴት መጠጥ ሴት መንፈሱ እጅግ በጣም አደገኛና ና የቤተሰብ የዛር መንፈስ ስር የሰደደ በቤተሰብ ውስጥ ወንድሞቿም ወይም ደግሞ ቤተሰቦቿም በዚህ መስመር ያለፉ ነው የሚሆኑት አብዛኛዎቹ እንደዚህ አይነት ሴቶች አንዳንዶቹ ናቸው እነሱ ብቻ የሚጀምሩት ከተወለዱ በኋላ ካደጉ በኋላ በሆነ በብስጭት ምክንያት የጀመሩ ከሆኑ በቤተሰብ ላይ የመጣ አይደለም በራሳ በሀጢት ያመጣችው ነው ከዚህ መንፈስ ለመላቀቅ የመጀመሪያው ትልቁ ጉዳይ ሙሉ በሙሉ ከምግብ ራስን አሽሾ ወደ እግዚአብሔር በቁርጥ ውሳኔ በጸሎት ውሃ በመታጠብ ራስን ማክበር ስጋን ማጽዳት ያስፈልጋል ከዛ በኋላ ሞራላችሁን መጠበቅ አንቱ ቢሏችሁ አባባ ቢሏችሁ እማማ ቢሏችሁ ሽበታችሁን አይተው ሌላ ነገር ቢናገሩ እንደ ክብር መውሰድ እንጂ አለመበሳጨት ያ ነገር የሚያናድድ መሆኑን አለመሆኑን ማስተዋል ምንድን ነው ይሄ ነገር እውነት በትክክል የሚያናድድ የሚያበሳጭ ወይ ብሎ ማሰብ ያስፈልጋል ስለዚህ ወደ መፍትሄው እየመጣችሁ ባላችሁበት በጉዞ ውስጥ ቶሎ መፍትሄ ለማግኘት ደግሞ አትቸኩሉ መፍትሄው እግዚአብሔር በፈቀደበት ቀን ነው የሚመጣው እሱ የፈቀዳትን ነገር እንዲያመጣ እናንተ ምን ታደርጋላችሁ ማለት ነው ትታገሳላችሁ የእኛ ካላንደር ሌላ ነው የእግዚአብሔር ካላንደር ሌላ ነው ብላችኋለ ሁልጊዜ የምነግራችሁ ነገር አለ ሱባኤ ገብቻለሁ ሶስት ቀኔ ነው ግን ምንም አላየሆም ትሉኛላችሁ እና ምን ልታዩ ነው ታዲያ ህልም ለማየት ወይም ደግሞ ምልክት ለማየት ነው እንዲ ሱባኤ ገባችሁት እግዚአብሔር ችግራችሁን ሊያስወግድላችሁና እንድትታረቁት ነው እግዚአብሔር ካልታረቃችሁ እኮ ምንም ነገር አይለወጥም ምንም ነገር እኮ የለም መጀመሪያ እሱ ሊታረቃችሁ ይገባል ባጠፋችሁት ጥፋት በሰራችሁት በደል እንዲሁም ደግሞ ከእግዚአብሔር በራቃችሁበት ጊዜ ያመጣችሁት እርኩስ መንፈስ በእናንተ ላይ በሰፈረ ጊዜ ያሰራችሁን ስራ በሙሉ እንዳለ መርዙን ማስታፋት አለባችሁ እግዚአብሔር ለእናንተ ጊዜ የሚሰጣችሁ ቶሎ በመፈወሳችሁ ስለምትጎዱ ነው ቶሎ የተፈወሰ ሰው ቶሎ ብሎ ወደ መስመር መግባት አለበት ቶሎ ያልተፈወሰ ሰው ደግሞ ወደ እግዚአብሔር ለመቅረብ ሁልጊዜ ትግስተኛ መሆን አለበት እና ማንኛችሁም ይህንን አሁን ትምህርት መልሳችሁ ደግማችሁ ብታዳምጡት ከውስጡ የምታገኙት አንድ ፍሬ ቃል አለ ዋናው ትልቁ ነገር በህይወታችሁ ውስጥ ማቆየት የሚገባችሁን ነገር ታገኛላችሁ አንድ ጊዜ ተጠቅማችሁ የምትሉት ዩዘን ድስሩ አይደለም ማቆየት የሚገባችሁ በውስጣችሁ መያዝ የሚገባችሁ የህይወት ልምምድ ያስፈልጋል እሱም ለዘመናት እናንተ ሱሱን ለመለማመድ ወይም ደግሞ የተለያየ የስራ ሱስም ይኖራል የገንዘብ ሱስ ይኖራል የመብላት ሱስ ይኖራል የተለያዩ ሱሶች እናንተ ጋር እንዲላመድ ጊዜ እንደወሰደ ሁሉ ከዚህም ለመላቀቅ ደግሞ መታገስና ጊዜ መውሰድ ያስፈልጋችኋል ማለት ነው ወንድሞቼ ወይም እህቶቼ አይነ ጥላል ለመዋጋት ትግስት ያስፈልጋል ለምን አይምሮ ላይ ነው የሚቀመጠው የእናንተ ሀሳብ እንዲመስል ብዙ ጥረት ያደርጋል? ብዙ ይጠነቀቃል እናንተ የኔ ሀሳብ ነው የኔ ጸባይ ነው ብላችሁ እንድትቀበሉት የሚያደረጋቸው ብዙ ነገሮች አሉ የተፈጥሮ ጉዳይ ነው ብላችሁ እንድትቀበሉት የሚያደርገው ነገር አለ ያንን ንቁበት ነው እያልኩ ያለሁት በእናንተ ውስጥ ያለውን አሰራር መርዙን እንዲተፋ ማለት ነው ንቁበት የእሱ አሰራር እና የእናንተ ጸባይ የእናንተ ባህሪ ምን እንደሆነ መለየት የምትችሉበትን ነገር ነው የሰማችሁት ማለት ነው ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወደ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን